ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ባለ ወልድ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ ጨጌ ዮሐንስ ዘጸግሮ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነ በክርስቶስ ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ባርኮ ቀድሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምስጋና ቆሞናልና ለመድኃኔዓለም ክብርና ምስጋና ይድረሰው። ይህንን ምስል ድምፅ የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን ታደርሱልን ዘንድ በትህትና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምኜ በእናቱ በቅድስት ድንግል ማርያም ተማምኜ በቅዱሳን ሰማዕታት ተራዳኢነት ተማምኜ ከብዛቱ ጥቂቱ ልናገር ወዳለሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደየሰዓት አቆጣጠራችሁ እንደምን ዋላችሁ? እኔ ስሜ ወለተ ዮሐንስ እባላለሁ። የምኖረው በሰው አገር ነው፣ ቤሩት ነው የምኖረው። መድኃኔዓለም ያደረገልኝን ልመሰክር ነው። መድኃኔዓለም መጋቢት 27 በዕለተ ቀኑ የዓመት ነበረ ታመምኩኝ። አልቅሼበት እሱ ከሞት ወደ ሕይወት መለሰኝ። ለእሱ የምሳነው ነገር የለም፣ ምንም የምናደርግለት ነገር የለም። ምስጋና ብቻ ነው የምፈልገው እሱ ከኛ። እውነት ምስጋና ነው የሚፈልገው። እሱም ይከብደናል ለእኛ፣ ያየና የተቸገረ ደግሞ ያውቃል። ይህንን እንድንሰማ ይህንን እንድንመሰክር የረዳን ያዘጋጀልን እግዚአብሔር የተመሰገነ ነው። ከወንድማችን በላይ ሆኖ ከእግዚአብሔር በታች ደግሞ ወንድማችን እግዚአብሔር ሙሉ ጤና ከነ ቤተሰቦች ይስጥ፣ እድሜና ጸጋህን ይስጥ። እግዚአብሔር እድሜና ጸጋ ያድል። መድኃኔዓለም ብዬ አልቅሼበት በመሀል አስገባሁት። ይቅርታ እንግዲህ መናገርም ብዙ ስለማልችል በፍርሃትም ነው። እሱ ይርዳኝ ብዬ ነው እንግዲህ ለምስክርነት። ሌላ ነገር ምንም አላልኩም። ምስክር መሰክራለሁ ነው ያልኩት። የዛሬ ወር ደግሞ ፋሲካ ነበረ። በዛን ሰዓት ያው አቀርበውም ወንድማችንም ብዬ እኔም ታምሜም ነበር። ብዙ እንትን አልኩት። የቅዱሳን ዝክር መከታተል ከጀመርኩት አንድ 5 ወር ሆኖኛል። በጣም ብዙ ነው ያገኘሁበት፣ ብዙ ትርፍ ነው ያገኘሁበት። እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን አይመቻችልንም እንጂ ቢመቻችልን ማለት አይመቻችልንም ስል ይቅርታ። አሁን ለምሳሌ ክፍለ ሀገር የሆነው ኔትወርክ የሌለው የማይሰማ እኛ እዚህ ሆነን ዋይፋ በነጻ ስለሆነ ነው እንጂ በአገር ላይ ሆነን ብዙ እንትን አንልም የሚሉትም ደግሞ አሉ። እሱ ይርዳንና ብንከታተል በጣም እናተርፋለን፣ በጣም እናተርፋለን። እና መድኃኔዓለም ያደረገልኝ ይሄ ነው። ቅድስት አርሴማ ያደረገችልኛል፣ ኪዳነ ምሕረት ያደረገችልኛል። መልሼ ደግሞ በድጋሚ መጥቼ ደግሞ መሰክራለሁ። አበዛውባችሁ፣ ይቅርታ እንግዲህ ወንድማችን፣ ይቅርታ በእግዚአብሔር ስም ባጠፋሁት ማለት ነው። ዋንቴ ደግሞ እድሜና ጤና
ከነሙሉ ቤተሰቦች ይስጥህ እግዚአብሔር ያኑርህ። በእግዚአብሔር ኃይልና ቸርነት እንዳለ ነው። እሱ አይለየን አይለየህ። መልካምን ሁሉ ተመኘሁላችሁ። አላችሁበት ሰላም። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የሚጣፍጥ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የህይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የህይወት መጠጥ ነው። እንዲሁ ነው። ደቀ መዝሙርቱ ጉባኤ አንድነታቸው ይባርክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። አሜን። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን። አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ስጋ እንመገባለን። ከጎን ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፌ የምስጋና ጽዋ ልመናችን መላማህ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ። አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋን በልተን ጠግባለን፣ ደም ጠጥተን ጽማ ነፍሳችንን እናስወግዳለን። ስላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር። አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በርሳቸው ክንፋቸውን አጋጠሙ። ከምድር እስከ ሰማይ ድረስ ረበው ቦታውን ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድ ስንኳ ማዳን እስከማይችለው ድረስ ተቀጠቀጡ። በዚህ ጊዜ ሰይጣናት ወደ አለቃቸው ዲያብሎስ ተሰበሰቡና ጌታችን ሆይ ኃይላችን ቀጥቅጦ ያጠፋ በስልጣናችን ላይ ደግሞ ችግር የፈጠረ ማን ነው? እሱ በዓለም የተወለደው ብለው ደግሞ ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዞሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። በዚያን ጊዜ የአርጉም ዲያብሎስ ወደ ላይ ወደ አየር ወጣ። ከዚያም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን የጌታ ኢየሱስ ክርስቶስን ምስጢረ ልደትን ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልቻለም። የጌታ ኢየሱስ ክርስቶስንም ምስጢረ ልደት መርምሮ ለማወቅ ወይም ለመረዳት በተሳነው ጊዜ እያዘነ ወገኖቹን ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ አትፍሩ፣ መንግሥቴ ከኔ አታልፍም አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢየ እግዚአብሔር ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደች በኋላ ያለ ተፈትሆ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተነገረላት ድንግል ወለደች ይሆን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግሥቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የንጉሡን በሕዝቅያስ ልጅ ምናሴን በእሱ ላይ አነሳስቼ በመጋዝ ያስተረተርኩት ከዓለምም ያጠፋሁት ይልቁንም ስለ እሱ ትንቢት የተናገረለት ጊዜው ከመድረሱ በፊት ዓላማውን ደግሞ ወይም ደግሞ አቋሙን አፈራረስኩት። እንግዲህ ማን ነው ያለ ስልጣኔ ያለ ትንቢቱ ወይም መድረስ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር? ብዙ ነቢያት ተወልደዋል፣ እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ፣ ወደ ላይ ወደ አየር ወጥቼ እስከ ዓለም ድረስ ወደ ባህር ጥልቀትም ወረድኩኝ፣ በባህሩ ላይም ደግሞ ዋኘው፣ ወደ ተራራው ኮረብታው ደግሞ ወጣው። የዚህን ልጅ ሚስጥር ግን ደግሞ ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን
መወለድ ደሞ በመንግስቴ ላይ ደሞ የሚመጣውና ችግር ፍርሃት የተነሳ በኔና በወገኖቼ ላይ ታላቅ ድንጋጼ አድሮብናልና ከእግዚአብሔር ጋር የተነጋገሩ በግብጽ 10ን ታላላቅ ተአምራትን ያደረገ የኤርትራን ባህር በበትር ደሞ የከፈለ ፈርዖንን ከነሰራውቱ ያሰጠመ ሙሴ በተወለደ ጊዜ ይህን ይመስላል የመሰለ ችግር አልገጠመኝምና ይህን የመሰለ ታላላቅ ተአምራት ማድረግ ቢቻልም ከግብጽ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁ። ይልቁንም እስራኤልን ከግብጻን አገዛዝ ነጻ ባወጣ ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌያለሁ። ፀሐይን በሰማይ ላይ ደግሞ 12 ምዕራፍን ወደ ኋላ የመለሰ የነነዌ ልጅ ነብዩ ኢሳይያስንም በሕይወቱ ሳለ ጠላት አስነሰቸበታለሁ። ለአምላኩ ቀና የሆነውን 3 ዓመት ከ6 ወር ዝናም እንዳይዘን የሰማይን በር በስልጣኑ የዘጋ ነብይ ኤልያስንም ደግሞ ንግስት ኤልዛቤልንና ንጉስ አክዓብን በጠላትነት አስነስቼበት ሊገሉት ተዘጋጅተው ነበር። እሱ ግን ሸሽቶ አመለጠ። ዳሩ ግን ደግሞ እግዚአብሔር ፈጥኖ ወደ እሱ ባያሳረገው ኖሮ በዚያ ዓለም ደግሞ እንዲደረግለት ባደረኩ ነበር። ባቢሎን አገረ ገዢ የነበረ ነብይ ዳንኤልም በቂሮስ ዘመነ መንግስት በአንበሳ ጉድጓድ እንዲጣል ደግሞ አድርጌዋለሁ። እንዲሁም ደግሞ ናቡከደነጾር ላቆመው የጣዖት ምስል ደግሞ 3 ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌዋለሁ። ፍጹም ትህትና ያለው በእኔ ጎዳና ያልሄደ ኢዮብንም ደግሞ ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጆቹን ደግሞ ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህ እኔ ስለተፈታተንኩት እሱም ስለተፈታተነኝ የተጋድሎውን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢይ በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን ከሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ሀፍረትና ሐሳር አግኝቶኝ አያውቅም እያለ ዲያብሎስ ተረበተበተ። ይቅርታው ቸርነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋራ ለፍርድ በመጣ ጊዜ ነፍሴን በክብርት እጅህ አደራ አስጠብቃለሁ። ራስን በበትር የተመታሁና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ በአንተነት ጸንተ የምትኖር አምላክ ሆይ ለክብር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡ ቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላዊ ዮሐንስ ሆይ ሰላም እንልሃለን። በሕጽነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብና ዮሐንስ፣ እንድርያስ፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የእልፊዮስ ልጅ ያዕቆብ፣ ታዲዮስና ናትናኤል፣ ማቲያስም፣ ሉቃስና ማርቆስ፣ ኤጲስቆጶስ ያዕቆብን እኛን ልጆቻችሁን በተሰጣችሁ ሥልጣን ባርኩን፣ አሜን። በፍጥረት ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ነፍስና ሥጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ለተራቆቱት ልብስ የምትሆን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። በመንግሥት ሽረት በመለኮት ህልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የተመሰገን የአብ አካላዊ ቃል ኢየሱስ ሆይ ሰላም ለአንተ ይሁን እያልን እንሰግዳለን፣ እናመልካለን። የይቅርታ አምላክ ይቅርታህን በሁላችን ላይ ያሳድር። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትልክልን ዘንድ ያንተ በጎ ፍቃድ ይሆን ዘንድ ቅዱስ የሆነውን ስምህን በአንድነት አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ ተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን አስተሰርይልን ዘንድ ለዘላለም ይህንን ምስል ድምፅ የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን ታደርሱልን ዘንድ በትህትና እናሳስባለን። ከዚህ በመቀጠል የጻድቁ አባታችን የአቡነ ጨጌ ዮሐንስ ዘጸግሮን ገድላቸውን አነባለሁ። እግዚአብሔር ለኔ ማንበብን ስልጣን ለእናንተም ሰምቶ የማስተዋልን ጥበብ እግዚአብሔር ሰጠን ዘንድ የአምላክ በጎ ፈቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የአባታችን የጻድቁ ዮሐንስን ገድል መጽሐፍ እንጀምራለን። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር በእውነት ያለ ሐሰት አሜን። ከሁሉ አስቀድሞ ቀንና አዝማናትን በፈጠረ ሁሉ ሕያው በሆነ በእግዚአብሔር አብ ስም በቅዱሳን ላይ አድሮ የመለኮቱ ህልውና የሚገዛ የሶስትነቱን በትር ይዤ ሰይጣንን እክደዋለሁ። በነጭ ሐር ዳባ በማርያም ሥጋ ደግሞ ውስጥ ሰው ለመሆን የወጣ ከብርሃነ አብ የተላከ የእግዚአብሔር ወልድ ስም አንድነቱን በሶስትነቱ ያለ ኃያልና የሶስትነትን ስሞችን ይዤ አምናለሁ። በእግዚአብሔር መንፈስ ቅዱስ ስም ከአብና ከወልድ ከመንፈስ ቅዱስ በስልጣንና በአገዛዝ የሚኖር እርሱም በሶስትነት የማይጎልና የማይጠፋ ጽዋን ወይም መጠጊያ የሆነ ከብሩካን ሐዋርያት ዘንድ በጽርአ ጽዮን የወረደ ነው። በእርሱም ማጸናለሁ በሶስትነቱን ጋሻ ከቀኝና ከግራ ጠላት ሁላችንን የጻድቁ የዮሐንስ ማይበሮችኛንና ይክደነን ያልብሰን ለዘላለሙ አሜን። በእውነት ያለሐሰት የአባታችን የልደቱ ዜና ብፁዓዊ የሆነ የዚህ የዮሐንስ የትውልድ ቦታው ኢየሩሳሌም አውራጃ ስትሆን ይችውም ለእግዚአብሔር መስዋዕትና ከሚያቀርቡ ከደቂቀ እስራኤል ወገኖች የሌዋውያን ክፍል ዕጣ የምትሆን ርስት ናት። እግዚአብሔር ሌዋውያንን አይሁድን በሁሉ ላይ በሐሳብ አሰልጥኗቸው ነበረ። ኃይልንና ድል መንሳትንም ሰጥቷቸው ነበረ። የቀደመ ፍጥረቱንም አስቀድሞ ሳይፈጠረ አስር ከሆኑት ደግሞ የእስራኤል ልጆች ሁለቱ ወንድሞች ደግሞ መረጣቸው። ከዚህ በኋላ እግዚአብሔር ሕዝብን መዓቴንና ምሕረቴን በሌዊና በይሁዳ በየቃላቸው እኔ ልክልሃለሁ፣ ሁላችሁ ደግሞ በቃላችሁ ተመከሩ አላቸው። ሕጌንና ሥርዓቴንም እወቁ፣ ሕዝቡን በእውነት በቅንነት ግዟቸው፣ ያለ ፍርድ በግድ አትግዟቸው። እናንተ የአብርሃም የይስሐቅና የያዕቆብ ዘሮች ወገኖች ሆይ በእውነት የሚገዛን ያለ እርሱ አንግስልን አትበሉኝ አትመልሱልኝ። ቃሉንም ወደ ሌዊና ወደ ይሁዳ መለሰ፣ ወገኖቹን በመደበደል አትግዟቸው፣ የሚችሉትን ሥራ ይስሩ እንጂ ክፉንና በጎን ቀላቅላችሁ አትስሩ። ይህን የእግዚአብሔርን ቃል መስማትን እምቢ ብትሉ ግን በመንግሥታችሁ ላይ ከእውነት ወጥቶ የሚበድሉ ከዘራችሁ ደግሞ አስነሳለሁ። እግዚአብሔር ልጆቹን ያጠፋቸው ዘንድ ለሕዝብ ደግሞ ማለ። በደልን ደግሞ የምታደርጉ ሁሉ ለሌዊና ለይሁዳ ተመከሩ። ልዑል እግዚአብሔር የሚገለግሉና ሕጉን የሚፈጽሙ የበረሃ የገዳም ደግሞ ወገኖች ባሕታውያን ሁሉ ከእነርሱ ይወጣሉና እሊህም እግዚአብሔርን ደስ ያሰኙትና ሕጉንም የጠበቁ ናቸው። የሰው መፈጠርና የፈጣሪው ወቀሳ። ወደ ቀደመ ነገራችን እንመለስና እግዚአብሔር ሰማይና ምድርን እንደፈጠረ አዳምን በምሳሌው እንደፈጠረው በአዳም ፊትም የሕይወትን መንፈስ አሳደረበት፣ የሰውነቱንም ሁለት ነፍሳትንም አሳደረበት። አንዲቱ ክፉን ሥራ የምትሠራ በሥጋ ሟች ናት፣ አንዲቱ ግን ደግሞ በሥጋ የማትሞት ናት። እንደ ሰማይ መላእክት ንጽሕት ናት እንጂ የሰው ልጅ አምሳያ
በእግዚአብሔር አምሳያ የተፈጠረ ነው። እነሆ እግዚአብሔር ሰውን በአርአያና በምሳሌ ፈጠርኩት አለ። የልዑል ሕግን ይፈጽም ዘንድ ንጹሕ መሥዋዕትንም ደግሞ ያስገባ ዘንድ እንደዚህ አድርጌ የሰው ልጅ ፈጠርኩት አለ። የሰው ልጅ ግን ስለዚህ ፈንታ ልዑል የእንክርዳድ መሥዋዕትን ደግሞ አገባለት፤ ክርዳድ ኃጢአት ነውና። ነቢይ ኢሳይያስ ንጹሕ ስንዴ በኃጢአቱ ሆኖ ቢያገባልኝ የእንክርዳዱ መሥዋዕት እንዳገባልኝ ቁጥር ነው እንዳለ፣ ሁለተኛም እግዚአብሔር ሕዝብ ሆይ ከእኔ በቀር ሌላ አታምልኩ አለ። ሕዝብ ግን አምልኮቴን ለወጡ፣ ለጣዖቶቻቸውም ደግሞ መሥዋዕቴን አደረጉ፣ ለአማልክቶቻቸውም ደግሞ ሰገዱ፣ ወደ ኋላቸው ተመለሱ፣ በፊታቸው ወደቁ፣ ከእውነትም ወጥተው ወደ በደል ተመለሱ። ጻድቁና ይኩነናሉ፣ ኃጢአታቸውን ደግሞ ያድናሉ። እኔም ደግሞ ስለዚህ ቁጣዬን በላያቸው እልካለሁ፣ ይቅርታዬንም ደግሞ ከእነርሱ አርቃለሁ፣ ልቤም እንዳይራራላቸው ይሆናል አለ። የእግዚአብሔር ቃልም ኑ እና ደግሞ የእውነትን መሥዋዕትን ስሩ፣ የእርያ መሥዋዕትን ግን አታግቡለት እያለ በደብረ ጽዮን ላይ ደግሞ ይሰማል። ነቢይ እንዲህ እንዳለ በኃጢአት ሆኖ ንጹሕ መሥዋዕትን ቢያገባልኝ የውሻና የእርያ መሥዋዕትን እንዳገባልኝ ነው። እርያም የተባለ የኃጢአት መልአክ ነውና እርሱ ጽድቅን የሚያስተየውና ኃጢአት ከራሱ የሚያነጻ ሰው ግን ብፁዕ ነው። ንጹሕ ባይሆን ግን መሥዋዕቱ ንጹሕ አይሆንም። ነቢይ እንዲህ እንዳለ ፈጽሜ ነገርኩ፣ ከቁጥርም አልፎ በዛ። የሚቃጠለውንና ስለ ኃጢአት የሚቀርበውን መሥዋዕት አልወደድኩም፣ መሥዋዕትንና ደግሞ ቁርባንን አልወደድኩም። ሥጋህን አንጻልኝ እንጂ ሕሊናው ንጹሕ ካልሆነ ራሱን ከኃጢአት አያነጻም። የእውነት መሥዋዕትን ቢሰዋ እርሱ ምንም አይጠቅመውም። ስለዚህ እግዚአብሔር በደብረ ጽዮን እንዲህ አለ፣ በልጆቻቸው ላይ ቁጣዬን ደግሞ እስካበርድ ድረስ ወገኖቼን ደግሞ እቅሳቸዋለሁ። መሥዋዕትን ሁሉ ደስ አያሰኛቸውም። ሰውነታቸው በሚነጻ ገንዘብ ከኃጢአት ካልነጻ ዓይኖቼንም ደግሞ መሥዋዕታቸውን ደግሞ ከማየት እመልሳለሁ። መሥዋዕቴን ለአመንዝሮች ሰዉ፣ የፍቅር አንድነት መሥዋዕቴን የጥፋት መሥዋዕት አደረጉ። ገንዘቦቻቸውን ስለ አመንዝራዎች ልጆች ሸጡ፣ ገዳዮቹን ከመግደል ይልቅ እውነተኛ ሰውን ደግሞ ገደሉ። ለግብጽ ጣዖቶችም ሰገዱ፣ ከአምልኮቶቻቸው ወጥተው በደለኞችን ወደ ማምለክ ደግሞ ተመለሱ። የወንጀለኞች ልጆች ሕግን እየጠበቁ ትእዛዙን ደግሞ አጠፉ፣ ሥርዓታቸውንም ተዉ። ነቢዬ ዳዊት በመዝሙር እግዚአብሔር አጠፋላቸው፣ አሕዛብን አላጠፋም፣ ከአሕዛብ ጋር አንድ ሆኑ፣ ሥራቸውም ተማሩ እንዲህም አለ፦ በአመንዝራዎች ልጆች የተቀመጣችሁና እናንተ የእስራኤል ልጆች ለምን ረከሳችሁ? ሕጌንም ለምን አፈረሳችሁ? ጻድቃንንም አሳታችኋልና በልባችሁ ፍቃድንም ተማረካችሁ። ስለዚህ ስለ ሥራችሁ ክፋት እወቅሳችኋለሁ፣ በጥፋታችሁ እኔ ስቃለሁ አለ እግዚአብሔር። ሳቃችሁ በባቢሎን ጠቢባን ውስጥ ሆኗልና ሥራችሁንም እፈልጋለሁ። እናንተ ወንጀለኞች በአመንዝራነታችሁ ፍቃድ አሰታችኋልና፣ አንገት ደንዳኖች ሆይ በሽልማት በልብስ ጥራት የምትታዩ በወርቅና በብር የተሸለማችሁ በአመንዝራነታችሁ የፈቃድ ላበት የባቢሎን ጠቢባን አታጥምዷቸው። አሳ በመረብ እንዲጠመድ ወፍም በወጥመድ እንዲጠመድ አታጥምዷቸው። ዓይኖቻችሁን ከፊት የመልሱ። እኔም በአራቃችሁኝ ጊዜ ፊቴን መለስኩኝ። ከባቢሎን ሕዝቦች በቀልን እስካነሳ ድረስ ይቅርታዬን ምሕረቴን አርቃለሁ። ጣዖትን ከማምለክ ጽድቅን ደግሞ ወደ ማምለክ ብትመለሱ ግን የአሕዛብ ዘራችሁ ከምድር እስኪጠፋ ድረስ ብልጽግናን ክብሯን ደግሞ እሰጣችኋለሁ፣ ስለ እናንተም ስማቸውን አጠፋችኋለሁ። የቀደመ ሕጌን አትለውጡ። እኔም የምድር ነገሥታት ሁሉ በሚገዟቸው ገንዘብ ይገዟችሁ ዘንድ ኃይሌን አሳያለሁ። ወንዶች ልጆቻቸውን፣ ሴት ልጆቻቸውን በእነርሱ ላይ ጠላትን አደርግባቸዋለሁ። ከገንዘባቸው ከፍለው ደግሞ ገንዘብን ይሰጧቸዋል። የአባቶቻችሁን ርስት ወደምትሆን ወደ ጽዮን በፍቅር አንድነት ትገባላችሁ። የወይን ቦታ ምድርም
ተወርሳላችሁ ብዙ የሆነ የአመታት ፍሬንም ትበላላችሁ የእስራኤልን ልጆች ሁሉችሁም እሰበስባችኋለሁ የበደል ነገስታትን ለእናንተ እሰበስባለሁ በዚያች በጽዮን እኔን ደሞ ወገኖችን ፍቅር በአንድነት አደርጋለሁ ያን ጊዜም የእግዚአብሔርን ቃል በጽዮን ስሙ እስራኤላዊ የሆነ ያዕቆብ ወገን ትምርትን የተማራችሁ በወይን ቦታ ተቀመጡ በወይን ምድራችሁ ጀጎልን ደሞ እየጀጎላችሁና እየተከተላችሁ ደሞ ኑሩ ወይኖቻችሁ በቀሉ የበለስ ጊዜው ከደረሰ እንደደረሰ ወቁ የእግዚአብሔር መንገድ ጠረጉ ጠራጊውንም አስተካክሉ ስለ ጽዮን መማረክ ምድር አለቀሰች ተራራዎች ተናዱ ድንጋዮች ተንቀጠቀጡ ተመቱ ሀብታሞች ተቸገሩ ያን ጊዜም የእግዚአብሔር ቃል ከሰሙ በኋላ በጽዮን ተራራ የእስራኤል ህዝቦች በኢየሩሳሌም የተቀመጡ ነበሩ ከጽዮን ልጆች መሰረታቸው ተቆረጠ የእጃቸው ሰንሰለትም ተፈታ እናንተ የእስራኤል ወገኖች ከጽድቅ ወጥታችሁ ለምን በደላችሁ በእጅ የተሰራ ጣዖትን እያመለካችሁ የደሃዎቹን ገንዘብ ለምን ተቀማላችሁ ጻድቁንም ለምን ትበድላላችሁ ለማታውቁት ጣዖትስ ለምን ተሰግዳላችሁ የእግዚአብሔርን የቃል ትእዛዝ አጠፋችሁ የበደል ገንዘብን ወዳችኋልና የክፋት ሥራንም ደግሞ ፈልጋችኋልና የእስራኤል ወገን ያዕቆብ ሆይ እስኪ ስማ የነቢያት አፍ የተናገረውን እስኪ ስማ እኔ እግዚአብሔር አምላካቸው ነኝ መስማትን እንቢ አሉ ትእዛዜንም መስራትንም አልፈለጉም የኤፍሬም ሹማምንትንና የሞአብ ልጆችን በእነዚህ ባያቆብ ልጆች ላይ ደግሞ አስነሳቸዋለሁ ጌታቸውን ካዱ ቃሌንም በደሉ የእውነት ፍርድን አደሉ እነሆ አሁን በኤፍሬም ሹማምንት በሞአብ ልጆች ላይ ኃይሌን አሳያለሁ የሰይፋቸውን ብልጭታ የተሳለ ነውና ጦሮቻቸውም የተሳሉ ናቸው የእስራኤል ልጆች እንዳይተዋቸው ለአብርሃምና ለይስሐቅ የማለ ያዕቆብ አምላክ እግዚአብሔር በዚህም ደሞ ወገኖች አበሳጩኝ አለ ማረሻውንና ደሞ ማጭራቸውን ጦሮቹን አድርገው አሰሩ የነዚህ የሞአብ ልጆችን የኤፍሬም ሹማምንቶች ከክንዳቸው ጋሻን ማረኩ በእስራኤል ከተማ ላይ ደግሞ እጃቸውን አጸናሁ የጽዮንንም ደግሞ የእስራኤልን ደግሞ ወገኖችን ሸፈቱ ለግብጽ ጣዖቶች ወንዶች ልጆቻቸውን ሴት ልጆቻቸውን መስዋዕትን አደረጉ ስለዚህ ነብዩ ዳዊት ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰዋ አለ የወንዶች ልጆቻቸው የሴት ልጆቻቸው ንጹህ ደምን አፈሰሱ ሴቶች ልጆች ግን በእውነት ሥራ ንጹሃን ደግሞ ይሆናሉ እነዚህ እስራኤል የወርቅና የብር ሆኑ የወደቁ ጣዖቶችን ማምለክ ጠየቁ የወርቅ ጣዖትንም ሰሩ ለጣዖትም ሰገዱ ወይንም ጠጥተው ሰከሩ የሰከሩም በወይንና በጠጅ አይደለም በበደል ሰከሩ እንጂ ስጋን በሚያቃጥል በፈቃድ ላበት ሰውነታቸው ተቃጠለች በስካርና በበደል እስራኤል ንጉሳቸውን በደሉ የነገስታት ልባቸው ወይን በመጠጣት ተጠፋ ልጆቻቸውም ለጣዖት አረዱ ያን ጊዜ ቆነጃጅት ተዋረዱ ልጆቻቸው በልባቸው መታወር አፈሩ ወይንንና ጠጅን በመውደድ የሞአብ ልጆችን አሳዘናቸው የመዳራት እየሰከሩ በደላቸው በዛ ሴቶችም ልጆችም ሁሉም በሽቶ ታጠቡ በዘፈናቸውም እንደ ባቢሎን ዘፈን ለወጡ በስካርና በሴቶችን የፊት መልክን በመውደድ የእስራኤል ልባቸው ጠፋ ያን ጊዜም ከዘፈናቸው የተነሳ ከወንዶች ጉኛው ውስጥ አመንዝሮች ወደቁ አመንዝሮች ያዩ እነዚህ ወንዶችም ደግሞ ሁላቸው ሳቱ የእናት ልጅ ከወንድሟ ጋራ ሴት ሙሽራ ከወንድ አማቷ ጋራ ሴት ወደ ወደቀች ወንዶች እርስ በርሳቸው ሰውነታቸውን ወይም ደግሞ ነፍሳቸውን ያለማወቅ ደግሞ ኃጢአትን ሰሩ ሴቶች ልጆች ረከሱ ሌዋውያን ተማረኩ መቅሰፍቴንና ማአቴን ለሁሉ እስክልክ እስካመጣ ድረስ በኤዶሚያስ አውራጃዎች ሁሉ የእግዚአብሔር ማህሌት ጠፋ የእግዚአብሔር ማህሌትም ለአመንዝራዎች ሆነ የጽዮን ሀገር እስከምትጠፋ ድረስ ከጽዮን መብራት ጠፋ የሕግ ታቦትም ተመዘበረች ያን ጊዜ ጽኑዓን ነን የሚሉት ወደቁ
ጎበዞችም ደከሙ የእግዚአብሔር ሀገር ምድረ በዳን እስከተወን ድረስ። ከዚህም በኋላ ያዕቆብ በደሉ ከቀደመ በደሉ በዛ እግዚአብሔር የተናገረውን ቃል ደረሰ ተፈጸመ። የበደል ቃልን እስኪጨርስ ድረስ በጽዮን ይቅርታውን እስኪልክ ድረስ ያዕቆብ የተባልክ ያዕቆብ ስማ፣ ለልጆች ወይንና የጠጅ አምቡላን ሰጠው አለ እግዚአብሔር። እነሱ ግን ደግሞ በጽዮን ተውኝ፣ ይህም ደግሞ ለወይኔ ጀጎልን ከተከልኩና ደግሞ ከጀጎልኩ ጀምሮ ለዘይትም አውድማን ደግሞ ካስቆፈርኩ ጀምሮ ነው። ወይንና ዘይት የተባሉ እስራኤል ናቸው። አሁን የቃሌ እስትንፋስ ትምህርትን አስተምራችኋለሁ አለ እግዚአብሔር። ያለ ካህናት ነቢያት አስተማሪ ወገኖችን አልጣለም። ወደ ቀደመ ነገራችን እንመለስ። ይህን ብፁዓዊ አባት ዮሐንስን እንደመረጠው ወደ ሕይወትም እንደጠራው የከበረች በሆነች በመንፈስ ቅዱስ ስጦታ ከቅዱሳኖች ይልቅ ከፍ ከፍ አደረገው አከበረውም። ከእርሱ ዘንድ የተማጸንን ሁላችንም በረከቱ ትጠብቀን ዘንድ ሁላችንም የዮሐንስ ልጆች በዚህ ሕዝበ ክርስቲያን አደራ ብሎ ይጠብቀን ለዘላለሙ አሜን። ያላሰተ ስለ ጽንሰቱና ልደቱ የካቲት 28 ቀን አባታችን ዮሐንስ የተጸነሰበት ዕለት ነው። ፍልስጤም በሚባል አገር ከነገሥታት ወገን የሆነ ዲላሶር የሚባል አንድ ሰው ነበረ። የሚስቱ ስምም ደግሞ እምነ ጽዮን ትባል ነበረ። ሁላቸውም ክቡራን ጻድቃን ነበሩ። የሚያስደስታቸው ልጅም አልነበራቸውም። ለድሃዎችና ለሙት ልጆችም ቸሮች ነበሩ። ለችግረኞችና ለጦም አዳሪዎች እውነትን ፍርድን ይፈርዱ ነበረ። ልጆቹም ስለሌሏቸው ፈጽሞ ያዝኑ ነበረ። ዲላሶርም ሚስቱን ልጅ ስላጣ ምን እናደርግ አላት። የሚያገለግለው ልጅ ይሰጠን እንሆ እስቲ እግዚአብሔር እንለምነው አላት። እሷም ወንድሜ ሆይ ልጅህን ካልሰጠን ወርቅና ብርን ለማን እንሰበስባለን አለችው። ለተቸገሩትና ለጦም አዳሪዎች ምጽዋትን እንስጥ፣ ለተራቆቱትም ልብሳችንን ቀደን እንስጥ አለችው። ፍጹም ሐዘናችንን ደግሞ እግዚአብሔር ቢያይልን፣ ነገር ግን ተስፋችንን በልቤ ውስጥ አደርጋለሁ። ከመካከል አፍ ሰማይና ምድር ከገድሉ ትሩፋቱ የአንዲት ዋጋን ደግሞ የማይሆን ወንድ ልጅን ደግሞ ትወልጃለሽ የሚል ቃልን ሰማሁ። ወንድ ልጅም ስለሌለሽ የተቸገርሽ የደከምሽ አትሆኝ አለኝ። ይህን ሲነጋገሩ ሌሊት ሆነና ከቤታቸው ገብተው ደግሞ ተኙ። ሚስቱም ደግሞ ብሩህ ፀሐይን አየች፣ በመካከላቸውም ዓለም ሁሉ የሚያበራ ብርሃንን አየችና ፈራች፣ ደነገጠች። መልአክም አይዞሽ አትደንግጭ፣ ይህ ልጅሽ ለሁሉ ብርሃን የሚሆን ነው አላት። ድንግልን ደግሞ ያበሰርኳት የነገርኳት እኔ ቅዱስ ገብርኤል ነኝ። ከተወለድሽ ጀምሮ ይህ ልጅሽ እስኪወለድ ድረስ እጠብቅሻለሁ። ልመናሽ ከእግዚአብሔር ዘንድ እንደደረሰ አታውቂምን? የባልሽም ልመና እንደደረሰ አታውቂምን አላት። ይህም ብሎ መልአክ ተሰወራት፣ ወደ ሰማያትም አረገ። ይችም ሴት ከእንቅልፏ ነቅታ ባሏን እንዲህ አለች፣ ወንድሜ ሆይ የሚያስጨንቅና የሚያስደንቅ ሕልምን ደግሞ በዚች ሌሊት ደግሞ አየሁ። ለዓለም ሁሉ የሚያበራ ፀሐይን በመካከላችን ሲወጣ አየሁ። ያን ጊዜ ፈራሁ፣ ደነገጥኩ። ነገር ግን የእግዚአብሔር መልአክ በኋላ የቆሞ ሰይፉን ይዞ አነሳኝ፣ አትፍሪ አትደንግጭ አለኝ። እርሱ ልጅሽ የዚህ ዓለም ፀሐይ ነው። ባሏም እህቴ ሆይ የልጃችንን የነገሩን ምክንያት እንዴት አገኘሽ አላት። በሕልቅና ፊት ሐና ባለሟልነትን እንዳገኘች ለአራዊት ሁሉ የሚጠቅማቸውን የሚሰጣቸው እግዚአብሔርን የሐዘናችንን ብዛት አየልን። እሱም ወንድሜ ሆይ እኛ ይምጡ ዘንድ መጽዋዕትን ለችግረኞችም ለጦም አዳሪዎችም ለባልቴቶችና ለሙታ ልጆች ለችግራቸውም እንሰጥ ዘንድ ደግሞ ወደ ሀገር ታላላቆች ላክላቸው። ከዚህ በኋላ ባሏ ታላቅ ወደ ሆነ ወደ ሀገር ሰዎች ላከ። የልጆቻችንን ምልክት ምጽዋትን እንስጣቸው ዘንድ ችግረኞችን ጦም አዳሪዎችን ሰብስቡልን እያለ ላከ። እግዚአብሔርን የሚያገለግል የልጅ ምልክትን ደግሞ እግዚአብሔር አሳይቶናልና የዲላሶር ዜናውም ደግሞ በሀገሮች ሁሉ ተሰማ። ዘመዶችና ጎረቤቶችን ተደሰቱ።
ባንድነት ሆነው እግዚአብሔርን አመሰገኑ። በመደረ ላሉ ችግረኞች መስጠትን ስለወደዱ ከዚህ በኋላ ባልቴቶችንና የሞት ልጆችን የተቸገሩትን ሴቶች ከዲላሶር ደጃብ ሰበሰቧቸው። የእግዚአብሔር መስዋዕትን ደግሞ አሰሩ። ንጹህ ዕጣንንም የከበረ መባን ወደ ቤተ እግዚአብሔርን አስገቡ። 15 ጥንድ በሬዎቻቸውን ስለት አድርገው ሰጡ። ነጭ ስንዴንና ንጹህ ልብስንም ደግሞ ሰጡ። የከበሩ ገንዘቦቻቸውንም ሰጡ። ስንዴና ዘይትንም ሜሮንንም ይሆን ዘንድ የሚዘሩበትን ደግሞ ገንዘብ ይዘሩ ዘንድ ከብቶቻቸውን ሁሉ መርጠው 7 ጥንድ በሬዎችንም ሰጡ። ዲላሶርና ሚስቱ እግዚአብሔርን የሚወደውን ስራ ደግሞ ሰሩ። በሀገር ካሉ ከሀብታሞች ሁሉ ይልቅ ደግሞ እነርሱ ሀብታሞች ነበሩና ፈጽመው ለተቸገሩት ሁሉ ደግሞ ገንዘባቸውን ሰጡ። ልጆች ለሌላቸውም ሰዎችም ልጆችን ደግሞ የሆናቸው ዘንድ ደግሞ ወንዶች ባሮችን፣ ሴቶች ባሮችን ለሌላቸውም ደግሞ ወንዶች ደግሞ ባሮችን፣ ሴቶች ባሮችን የሆኗቸው ዘንድ ምጽዋትንም ደግሞ ይሰጧቸው ነበረ። ከጽድቅ ስራ ሁሉ ይልቅ ቸርነትን ምጽዋትን እግዚአብሔርን ይመርጣል። ነቢዩ ዳዊት ጽድቅንና ምጽዋትን እግዚአብሔር ይመርጣልና እንዳለ እግዚአብሔር ክብርና ባለሟልነትን ይሰጣል። በየዋሃት የሚኖሩትን እግዚአብሔር ከበረከቱ እንዲቸገሩ አደረጋቸውም እንዳለ ሁለተኛም ደግሞ እግዚአብሔር ጽድቅንና ምጽዋትን ይወዳል እንዳለ የእግዚአብሔር ይቅርታ ምድርን መላ። የነቢዩ የዳዊት ትንቢትም የዲላሶርን በሚስቱ ተፈጸመ። ከገንዘባቸውም ደግሞ ለዚያች ሀገር ሰዎች ከፈለው ይሰጡ ነበረ። ይህን ያዩና ደግሞ የሰሙ ዲላሶርንና ሚስቱን አመሰገኗቸው። ችግረኞችን፣ ጦማዳሪዎችንም የሙት ልጆችንም ፈጽመው ችግር የተሰጣቸው ሁሉ አመሰገኗቸው። የእግዚአብሔር ወዳጆች ደግሞ ከዲላሶርና ሚስቱ ስለ ልጆቹም ዜና ከጽድቅ ይልቅ ምጽዋትን መረጡ። እነዚህ ችግረኞች በበጎ ስራ እያመሰገኗቸው ወደ ሀገራቸው ተመለሱ፣ የእግዚአብሔር ፍቃድ ይሆን እያሉ። ከዚህ በኋላ በደስታ እግዚአብሔርን እያመሰገኑ ተመለሱ፣ የእግዚአብሔርን ምሕረት እየለመኑ በሰላምና በፍቅር ወደ ቤታቸው ተመለሱ። የአባቱና የእናቱ ሐዘን ደግሞ ሚስቱም ወንድሜና እግዚአብሔር በብዙ እንባና በመረረ ሐዘን እንለምነው አላቸው። በህልም ደግሞ ያሳየንን ልጅ ይሰጠን ዘንድ ድንግልን ደግሞ በድንግልና ጸነሰች፣ በድንግልና ትወልጃለሽ ያላት የእግዚአብሔርን መልአክ ዋሸን። በማግስቱም ዲላሶርን ሚስቱም እያዘኑና እየተከዙ ወደ ቤተ ክርስቲያን ሄዱ። ስትሄድም በመንገድ የምድር አውሬ ደግሞ እባብን ልጇን እስከ አስከትላ ስትሄድ አገኘቻት። ከልጇ ጋር አርዌ ምድር እባብን ደግሞ አቅሌሲያን ደግሞ አገኘቻት። የምድር አውሬ እባብንም እናታችን ሔዋንን ያሳትሽ አንቺ ነሽን አለቻት። በአንቺ ምክርም አዳም ከደስታ ገነት ወጣ አለቻት። ይህን ብላ ደረቷን ደግሞ እየመታች ከኦሪት መርገም የተነሳ የእግዚአብሔር እንዴት ረገመኝ ደግሞ አለች። ማህፀን ዝቅ በቅሎንም ደግሞ አደረገኝ። ከዚህ በኋላ እናታችን ምነጽዮን ሄደች። እርግብንም ደግሞ ልጆቿን ደግሞ አስከትላ ስትሄድ አገኘቻት። እናታችን ምነጽዮን እርግብን የዋሂት እርግብ ሆይ ደግሞ ከልጆችሽ ጋር ትኖሪ ዘንድ በእውነት ይገባሻል አለቻት። የጥፋት ውሃ ደግሞ በዘነበ ጊዜ አባታችን ኖኅን በመርከብ ውስጥ ደግሞ ያገለገልሽው የተላክሽው አንቺ ነሽ። ስለ አንቺ እግዚአብሔር እውነት በእውነት በጎ ነገርን አደረገ። ይህንን ስትል ልቧ ለቅሷ ደግሞ ተመለሰ። እግዚአብሔርን የሚያገለግል ልጅን ስላላገኘች ደግሞ በፊቷ ደግሞ ወደቀች፣ ልብሷንም ቀደደች። እኔ ጎስቋላ ሴት መግቢያዬንና መውጫዬን ደግሞ የማላውቅ ሴት ነኝ አለች። ሁለተኛም ወዮልኝ ወዮልኝ ስለ ነፍሴ አለች። ጌታዬን አምላኬ እግዚአብሔር በዚህ ደግሞ ውርደትና ጥፋት ውስጥ ስቶኛልና በብላሽ ደግሞ ከመኖር ይልቅ በተወለድኩ ይሻለኛል ነበረ። ቀናተኛም ደግሞ በሆነ የወለዱ ሴቶችን ከጡቶቻቸው ሲያጠቡ አይኖች ባዩ ጊዜ ወደ አባት መሰማራትን አላውቅም፣ የእናቴንም ስራ ልጅ ደግሞ መውለድንም አላውቅም። አዳም ወንድን ከሆነ ጀምሮ ሴትን ይሆን ዘንድ ይቻላልን? ሔዋንም ሴትን ከወለደች ጀምሮ ወንድ ትሆን ዘንድ የወንድ ዘርንም ታመጣ ዘንድ የወንድና የሴትን ዘር የሚሆን ስጋን ደግሞ
በማስማማት ተወልድ ዘንድ ደሞ ትችላለችን? የወንድና የሴት ዘር ደሞ አንድ ስጋን ደሞ ይሆናል። ሁላቸው በእግዚአብሔር ዘንድ ደሞ የታወቁ ናቸው። በአንዲት በሰው ሰውነት ሰውን ይሆን ዘንድ ዳግመኛም እግዚአብሔር አለ ለምስጋና መላእክትን ደሞ ሳይፈጠር ካለ መኖር ደሞ ወደ መኖር አምጥቼ በቃሌ ምድርን የሁሉ ዘርን ታፈራ ዘንድ ዘርና እንጨትንም ደሞ በየዘመዱ ታበቅል ዘንድ አዛታለሁ አለ። እግዚአብሔር ቃል አይዋሽም። ምድርንም በፈጠራት ጊዜ በሶስተኛውም ቀን ደሞ በየዘሩና በየዘመዱ ደሞ ምድርን ታበቅል ዘንድ አዘዛት። ወደ ቤተ ክርስቲያን ትዩ ቆማ ስትናገር ምጽዋትን ሳልሰጥ በመተኛትና በመንቃት መካከል በህልም ፈጸምሽ አትዘኝ። ሰማይን ምድርን የሚያህል ልጅን ትወልጃለሽ፣ የዓለሙ ድህነት የሚሆን ልጅንም ደግሞ ትወልጃለሽ ብሎ የመለሰልኝ የእግዚአብሔር መልአክ ተዋሸን? ቃሉ እውነት ነውን? ነገሩም የታመነ ነውን? መንገዱም ሁሉ የቀና ነውን? ይህን ካለች በኋላ የቀደመ ልብሷን አስቀመጠች፣ ጥቁሩን ልብስንም ለበሰች። በብዙ እንባና በመረረ ሐዘን ወደ ቤተ ክርስቲያን ገባች። ፊቷን እያመታች ደረቷን እየደቃች ወደ እግዚአብሔር ጮኸች። እየጮኸችና እያለቀሰች እናት የሴት ልጇን ልመና እንዴት ሰማ? ጌታ የባሪያን ልመና አትሰማንምን? በምን ተውከኝ ትል ነበረ። ስለ ኤፍሬም የኃጢአት ብዛት እግዚአብሔር ተወኛለ። ጽዮን ብሎ ነቢይ እንደተናገረ ዝግጁ እንደሆንኩ ደግሞ ጌታን አታየኝምን? የሔዋን ዘርን ከሆንኩበት ዘመን ጀምሮ የእግዚአብሔርን ትእዛዝ የወነጀለች እጸ በለስን ለመብላት ከይሲ ዲያብሎስ ያሳሳታት ከይሲ ዲያብሎስ ምክር የተሰነካከለች ሴት ናት እንዳለች ኦሪት። ጌታዬ ሆይ አሁንም እልሃለሁ፣ የአገልጋይን ልመና አትናቅ። ሴት የወንድ ልጇን ልመና እንደማትነቅ፣ አባትም የወንድ ልጇን ልመና እንደማትቀና፣ እኔ ግን ደግሞ ብለምንህ ልጅን ደግሞ አልሰጠኸኝም፣ ልመናዬም ደግሞ እንዳላመንኩ ሆነ። ቃልህ በእኔ ዘንድ የታለ? አንተ ለሐዋርያት በወንጌል እንዳልካቸው ለምኑ ይሰጣችኋል፣ ደጃፍ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ የሚለውን ሁሉ ይቀበላልና የሚፈልገውን ያገኛል። ልጁ እንጀራ ቢለምነው ድንጋይ የሚሰጠው ማን ነው? አሳ ቢለምን እባብን ይሰጠዋልን? የሚሻውን ሁሉ አትሰጠኝምን? ልመናዬን እንዳልተለወጠ አንተ ታውቃለህ። ስለ እኔ የማልከው የአባቶች መሐላ ተፈጸመን። የሁላቸው አባቶች ያደረከው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ልጆቻችሁ እንደ ሰማይ ኮከብ እንደ ባሕር አሸዋ አበዛለው ያልከው የአባቶች መሐላ ተፈጸመን። ይህንንም ብላ ከቤተ ክርስቲያን ውስጥ በግንባሯ ወደቀች፣ እንዲህ እያለች የልጄን ነገር ካላወቅኩት ከዚህ አልነሳም፣ እንደ ሞቱት ሰዎች ከዚህ እቀመጣለሁ። የቀደሙትንም አባቶች በትጋት የለመኑህን የሰማሃቸው የልባቸውን ፍቃድ የፈጸምክ ነፍሳቸውን የምታኖርበት ሀገር እስካይ ድረስ ጌታዬ ሆይ በእርጅናዋ ጊዜ መካን ሳራን የእግዚአብሔርን ሰው ከሚሆን ከአብርሃም ይስሐቅን ተወልድ ዘንድ የነገርካት አንተ አይደለህምን? ኋላም እግዚአብሔር በተወደደ ሥራ ፈጸመላት። በተራራ እስከሚታይ ድረስ የከበረ በግ ከመሆን የተነሳ የተወደደ መሥዋዕትን ከመሆን የተነሳ የአብርሃም ሰይፍም ታገሰ፣ የይስሐቅም ደህንነት በእፀ ሳቤቅ ቀንዶች የተያዙ ንጹሕ በግ ከሰማይ ወረደለት። በእስራኤል ውስጥ በእስራኤልም የእግዚአብሔር የባሕሪ ልጅ እንደተያዘ እናቴ ሳራም ይስሐቅን ሳትወልድ የይስሐቅን ዜና ሰማች፣ የይስሐቅን ልደት አየች። ስለዚህ መሐላን ፈጸመላት። ከቤተ ሰቦቿና ከባሏ ጋር ደግሞ ደስታን አደረገች። ፍጹም ደግሞ ደስቷን ከፍ ከፍ ይል ዘንድ እግዚአብሔር ስለ ይስሐቅ ልጇ ይቅርታንና ምሕረትን በእርሷ ላይ ደግሞ ጨመረላት። ይህንን ብላ ወዮልኝ ወዮልኝ፣ እንደ ሳራ እናቴ እውነተኛ ስላልሆንኩ በጎንም ደግሞ ስላልሆንኩ ሐዘኔ ወደ ደስታ መቼ ይመለሳል? የነቢይ ሳሙኤል እናት ሐናም የእስራኤል ነቢያት በሁሉም ነቢይ ዘንድ መካን ሆና ትኖር ዘንድ በእነርሱም ላይ ደግሞ የሰለጠነ ሳሙኤል ነቢይን በእርጅናዋ ጊዜ ደግሞ ወለደች። በዚህም ሐዘኗ ወደ ደስታ ተለወጠላት። ሁለተኛይቱም እስራኤላዊ የሆነ ያዕቆብ እናት ርብቃ
የእግዚአብሔር ሰው አብርሃም የአብርሃም ዘር ከይስሐቅ ልጅን ደሞ ስላገኘች ፈጽማ ዘነች። አንድ የጻድቅ አንዱ የኃጢአት የሆኑ ሁለት ልጆችን ጸነሰች። ትንሹ በትልቁ ላይ እግዚአብሔር ከፍ አደረገው። ትልቅ ለትንሽ ይገዛ፣ አንዱ አንዱን ይገዛዋል። የይስሐቅ ሚስት ርብቃ የሁለታቸውን እናትንም ደሞ በማኅፀኗ ውስጥ የሚበልጠው ኤሳው ለሚያንሰው ደሞ ያዕቆብ እንድትገዛ ታውቃቸው ነበረ። የእግዚአብሔር ሰውነት ተጠይቀው ዘንድ ሄደች። የእግዚአብሔርን ሥራ ምን ይደንቅ! ሁለቱ ልጆቼ ማኅፀኔ የተጣሉ ነበሩ፣ ሆዴም ደነገጠ። መንፈሳዊ ወደ ሆነ አባቷ ነፍሴ ትወጣ ዘንድ ሰውነቴን ደረሰች። የእግዚአብሔር ሰው ሆይ የልጆቹን ደሞ የሥራ ዜና ደሞ አስረዳኝ፣ አሳስበኝ። ከእግዚአብሔር በታች ከአንተ ይልቅ የሚያውቅ የለም አይኖርምም፣ ከአንተ የተሰወረ የለም። በጎም ይሁን ክፉም ሆነ ነገርን አንተ ታውቃለህ፣ ታስታውቃለህ፣ ታመለክታለህ። የእግዚአብሔር ሰውም አላት፣ ሴትዮ ሆይ እግዚአብሔር በማኅፀንሽ ውስጥ ታላቅ ነገርን አደረገ፣ አታውቂምን? ሁለት ልጆች በማኅፀንሽ ውስጥ አሉ፣ አንዱ ገዢ ነው፣ አንዱ ተገዢ ነው። ገዢ ያዕቆብ ወንድሙ ሲሆን ተገዢ ወንድሙ ኤሳው ነው። የይስሐቅ ሚስት የእግዚአብሔር ሰውን ከእነዚህ ልጆች አንዱ የእግዚአብሔር አንዱ የጥፋት አለቃ የጌቴር አንዱ ሆነ አማልክተኛ አለችው። በመልካቸው ክፉና መልካም ይሆናሉ ብለህ አሳውቀኝ አለችው። የእግዚአብሔር ሰው መጀመሪያ የሚወለደው የአመጽ ልጅ ወይም በደለኛ ይሆናል። ከፊተኛው ተከትሎ ኋላ የሚወለደው የእርሱ ስምም የእውነት ሰው ያዕቆብ ነው። የሁለተኛው ስም የአመጻ ሰው ኤሳው ነው አላት። ይህንን ከነገራት በኋላ በወለደች ጊዜ እንባዋ ለቅሶዋ ተረጋጋ። እኔስ ባለመውለዴ እንደዚች እንደ እህቴ ርብቃ መቼ እደሰታለሁ? ይህንን ብላ ስለ ልጇ በመጨነቅ በመረረ እንባ መጸለይን ያዘች። ከያዕቆብ ልጆች ሙሴና አሮንን አጽሙ ስላልነጻ ስለ ሮቤል እንደ ጸለዩ ከሐዘኗና ከለቅሷ ብዛት የተነሳ ስጋዋ ሁሉ ደረቀ፣ አጥንቶቿም ተጣጉ። በላዋም ትቢያን ጨመረች፣ ልብሶቿንም ቀደደች፣ ተስፋን ቆረጠች። እያለቀሰችም ከክፉና ከበጎ የምትናገረውን አጣች። ባሏ ዲላሶርም በሰማት ጊዜ ፈራ፣ ደነገጠ። እንግዳ ነገርንም ያገኛት መሰለው። ሚስቱንም ይጠይቃት ዘንድ መጣ። ስለ በጎ ልጅ ደግሞ እያለቀሰች ባያት ጊዜ ሰሎሞንን ያለውን አልሰማሽንም? የሚያዝን ሰው አጥንቱን ያደርቃል ብሏል አላት። ከልቅሷ ብዛት የተነሳ ባሏ እንደ ተናገራት አላወቀችም፣ ሐዘኗ የከበደ ሆኗልና። የሮማን ቅላትና ከመቅላት ይልቅ እህቴ ሆይ የፊትሽ ብርሃን እንዴት ጨለመ? ዳዊት ያለውን አልሰማሽምን? በአንዲት ትውልድ ስሙ ትጥፋ፣ በእግዚአብሔር ፊት የአባቱ ኃጢአት አትታሰብ፣ የእናቱ በደልም አይጥፋ ብሏል። እግዚአብሔር ያልሰጠን ልጅ ምን ያደርግልናል አላት። ሚስቱም ዳዊት ያለውን አልሰማህንም አለችው። የእግዚአብሔር ስጦታው የሆድ ፍሬ፣ የፍሬ ዋጋ ልጅ ነው። ይህን ብላ እግዚአብሔርን አመሰገነችው። የሚያገለግልህን ልጅ ስጠኝ እያለች የማያገለግል ከሆነ ግን ማኅፀኔን ዝጋ። ጌታዬ ሆይ ይህንን ለማድረግ በመውለድ ፊት ነኝ። በሚያገለግለው ገንዘብ ያገለግለው ዘንድ ያላገባ እግዚአብሔርን ያስበዋል፣ ያገባ ግን ሚስቱን በሚያገለግላት ገንዘብ ያገለግላታል ዘንድ የዚህ ዓለም ንብረት ያስባል ያለ ጳውሎስ። ከዚህ ቃሌ ወዲያ ዳግመኛ ሌላ ቃልን አልለውጥም፣ ልመናዬን ተቀበል። አንተ ሁሉን ታውቃለህና መስራት የማይቻለውንም ሁሉ ታውቃለህና። ዲላሶርም እንዲህ አላት፣ እግዚአብሔርን እንዴት አስጨነቅሽው? እህቴ ወይ ከወደቅሽበት ተነሽና ወደ ቤታችን እንሂድ አላት። ወንድሜ ወይ አውቀህን አንድ ነገር ካላገኘው ወደ ቤት አልሄድም፣ ከዚህ በኋላ አልነሳም አለችው። ዳግመኛም ጩኸቷንና ሐዘኗን ጨመረች። ስራዬ በከፋ ቢከፋ በእባብ ይከፋልን? እንደ እፍኝት በደንም ደሞ ምንም ብረክስ ቅድስትና ደግሞ ንጽህት እሆናለሁ። በአምሳሉ ቅዱስ በሆነ አርያው ፈጥሮኛል
ለእባብ ልጅን ሲሰጣት የእባብ ቂም በቀልን እግዚአብሔር እንዴት ረሳ? ከሰማይና ከምድር ክብደት ይልቅ የኔ ኃጢአት ክብደት ምን ያህል ነውን? እግዚአብሔር ምንኛ አስቆጣሁት አለች። ከሰማይም እንዲህ የሚል ቃል መጣ፣ ዶላሶር ዲላሶር ሆይ እነሆ ጸሎትህና ደግሞ ልመና ከእግዚአብሔር ዘንድ ተሰማ። የዓለም ብርሃን የሚሆን ልጅንም ደግሞ እንደወደድክ ይሰጣል። እርሱ በገድል ከሁሉ ይበልጣል። የድካሙንም ዋጋ ደግሞ ከሰማይና ከምድር ይልቅ እንደ ሰማይ ደግሞ ኮከብና እንደ ባህር አሸዋ ይበዛል። የእለ እስክንድሮስና የለፍሮስ ልጅ የምትሆን ሚስትህንም ደግሞ ነው ሰዳት። ያም ቃል ይህንን ብሎ ወደ ሰማይ አረገ። ዲላሶርም ሰምቶ ፈጽሞ ተደሰተ። ከደስታውም ብዛት የተነሳ እንደ ወይን መጠጥ ደስታው ዱብ ዱብ አደረገ። ሰውነቱም ሰከረ፣ አይምሮውንም አጣ። ከዚህ በኋላ ሚስቱን እውነተኛ ነገርን እነግርሽ ዘንድ ከወደቅሽበት ተነሻላት። የባሏን ቃል ደግሞ በሰማች ጊዜ እርሷ ደግሞ ወልዳ ያላገኘውን ደግሞ ልጅ ያገኝ መሰላት። ሚስቱም ወንድሜ ሆይ ያዘነ ልብን የሚያስደስት ምን ነገር አገኛለችው? እርሱም ደግሞ እህቴ ሆይ ሐዘናችን ከእግዚአብሔር ዘንድ ደረሳላት። እርሱም ደግሞ ቃሉን ወደ እኔ ላከ፣ ፍጹም ልመናችን ደግሞ ተሰማ አለኝ። የተወደዳችሁ ልጆች ምስራችን ነገረኝ። ከእግዚአብሔር ቃል ያየውን የሰማውን ሁሉ ነገራት። ይህንንም ብሎ ሚስቱን ደግሞ ወሰዳት፣ አንገቱንም ደግሞ አቀፋት። እርስ በርሷም ደግሞ መንፈስ ቅዱስን በላዋ ላይ የተመላ ጊዜ ፈገግ ፈገግ አለች። የከፋ ጽኑ ሕመምን ደግሞ እንደያዘሽ ኃይልሽ ደግሞ እንዲህ ብሎ ደግሞ ደከመ። ይህ ሰው ብርታቱ በፍጹም ደዌ ይደክማል፣ ነፍሱ ሰውነቱ ትጨነቃለች። ሐዋርያው ቅዱስ ጳውሎስ በመልእክቱ ኃይልስ በደዌ ያልቃል ብሎ አስቀድሞ እንደተናገረ ይህ ትንቢት ደግሞ በአንቺ ተፈጸመ። እምነ ጽዮን የተባለችው እናንተ ተነስታ ደግሞ ከባሏ ፊት ደግሞ ቆመች፣ እግዚአብሔርን አመሰገነች። የነገራትን ሁሉ ባሏ በልቧ ደግሞ ታወጣ ታወርድ ነበረ። ሚስቱም ወንድሜ ሆይ የእግዚአብሔር ሥራ ምን ይረቅ ምን ይደንቅ? ኦ ወዮ ምን አለ ረቂቅ ነው፣ ስለዚህም ደግሞ አንክሮ ይገባል አለችው። ቁጣውም እንዲህ ደግሞ ብዙ እንደሆነ ምሕረቱም እንዲሁ ደግሞ ይበዛል። ሁላቸውም ደግሞ በአንድ ቃል ደግሞ እንዲህ እያሉ ወደ ቤታቸው ገቡ፣ በማደሪያውም ደግሞ አደሩ። በዚያችም ዕለት በመንቃትና ደግሞ በመተኛት መካከል ባለ ሕግ ግንኙነት ተገናኙ። ሴት እግዚአብሔር ከአዳም ከጎኑ ደግሞ አጥንት በምኝታ በፈጠራት ገንዘብ ደግሞ የምኝታ ስራ ናትና እርስ በርሳቸው ደግሞ በፍቅር አንድነት ይጨዋወቱ ዘንድ ጀመሩ። ሐዋርያው ጳውሎስ በመልእክቱ ጋብቻ በሁሉ የከበረ ነው፣ ለምኝታቸውም መተዳደፍ የለበትም። የጻድቁ አባታችን የአቡነ ጨጌ ዮሐንስ ዘጸግሮ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በሆነ ስለዘላለሙ ይኑር አሜን። ያለሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር እንዲቀበለን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ሴቶቹ ልተለየተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የስርዓት በኩራት ልጆች ሁላችሁም የቅዱሳን ዝክር ተከታታዮች የሆናችሁ ባካችሁን በስላሴ ስም ጠይቃችኋለሁ። ይህን ቪዲዮ ሼር በማድረግ ላይክ በማድረግ ትተባበሩን ዘንድ በቅዱስ ቃሉ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኃ ግንቦት 28 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 28 በዚህ ቀን አባ ጌርሎስና 45ቱ ልጆች በሰማዕትነት አረፉ። ደግሞ የከበሩ አባቶች
የአብርሃም የይስሐቅና የያዕቆብ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ አባቶቻችን በጸሎታቸው ይማረን። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። በዚች ዕለት ከአባ ፓኩሚስ ገዳም አባ መርቆሪዎስ አረፈ። እንጦኒዎስም እንዲህ አለ፣ ለእኔ ገዳም አለኝ፣ ይኸውም የወንድማችን የመርቆሪዎስ እረፍቱ ቀረበ እያሉ ወደ እኔ መነኮሳት የመጡበት ነው። እኔም በረከቱን ለመቀበል ወደ እርሱ በሄድኩ ጊዜ ነፍሱ ከስጋው ሳትለይ በተመስጦ ላይ አገኘሁት። ከመነኮሳት ጋራ በእርሱ ዘንድ ሶስት ሌሊቶች ኖርን። በሶስተኛይቱም ዕለት ነፍሱ ተመልሳ ዓይኖቹን ገለጠ። በዓይንም ባየንም ጊዜ ከእኔ ዘንድ ምን ሰበሰባችሁ? እኛ የሆነውን ሁሉ ነገር ነው። ከዚህ በኋላ ያየውን እንዲነግረን ለመነው። እርሱም የሚያስፈራ ሰው ወደ እርሱ መጥቶ ነፍሱን እንደወሰደ የኃጢአትን ስቃይ እንዳሳየው የጻድቃንም ዋጋቸውን ተድላቸውን እንዳሳየው ነገረን። ከዚህ በኋላ ወዮ ብሎ በማልቀስ በግንባሩ ከምድር ላይ ተደፋ። እንዲህም አለን፣ ወንድሞቼ ሆይ ወደ ሐራጺት ገዳም ወደ አባ ጊዮርጊስ ማደሪያ ሂዱ። ከኔ ጋር የነበረው መልአክ መርቆሪዎስን መልሳችሁ በትንሽ በዓት ውስጥ ሲጋደል የኖረ ጊዮርጊስን አምጡት ሲል ሰምቻለሁና ይችም ስጋው እስቲቋጠር የተጋደለበት የጨው በረሃ ናት። ወንድሞች መነኮሳትም በሄዱ ጊዜ ሙቶ አገኙት። በዚህ ገዳምም አምጥተው ቀበሩት። ይህ ወንድም መርቆሪዎስ እንደ ደረቀ እንጨት እስቲሆን ስጋውን እጅግ አሰቃየ። ከዚህ በኋላ ወደ ገዳም ይሄድ ዘንድ ተሰናበተኝ። ደግሞ ግንቦት 28 ቀን ወደ ኔና ታገኛኛለህን አለኝም። በቀጠረኝ ቀን ወደ እርሱ ሂጄ አገኘሁትና እኔ ወደ አባቶቼ እሄዳለሁ፣ ወደ አንተም ሶስት አጋዘኖች ይመጣሉ፣ ስጋዬንም በጀርባቸው ላይ ጫን፣ እነርሱም ወደ ቦታዬ በእግዚአብሔር ፍቃድ ይመሩሃል። በዚያም በማደሪያዬ ውስጥ ድፈኑኝ አላቸው። እንደ ቃሉም ሆነለት። ከመቃብሩም ቁጥር የሌላቸው ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ መርቆሪዎስ ጸሎት ይማረን። በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ዕለት ተጋዳዩ የሆነች ዓለምን ንቃ የተወች አባ ዳንኤል ስለ እርሷ የተደረገውን የዓለምን ፍላጎት ሁሉ ድል የነሳች ቅድስት አመተ ክርስቶስ አረፈች። እንዲህም አለ፣ በበረሃም ሳለው በሌሊት ተነስቼ በጨረቃ ብርሃን ተጓዝኩ። በተራራ ላይ የተቀመጠ ሰውንም አየው፣ ጠጉሩም ሁለመናውም ሸፍኖታል። በልቤም ወደ እርሱ ሄጄ ይህን ምን እንደሆነ ልወቅ ብዬ ወደ እርሱ ሄድኩ። ባየችኝም ጊዜ ወደ ተነጠቀ አለት ውስጥ ገባች። ሰው እንደሆነ አውቄ የእግዚአብሔር ሰው ሆይ ወደ እኔ ትመጣ ዘንድ በረከትህን እንድቀበል እማልዳለሁ አልኩት። እጅግም አብዝቼ ለመንኩ። ከዚህ በኋላ አባት ሆይ አልወጣምና ይቅርታ አድርግልኝ አለችኝ። ስለምን አልኳት። እኔ ሴት ነኝ ራቁቴን ስለሆንኩ አለችኝ። ይህንን ሰምቼ የለበስኩትን አጽፍ ጣልሁላት። ለብሳም ወጣች፣ በአንድነትም ጸለየች። ከዚህ በኋላ እናቴ ሆይ ከዓለም ወደዚህ ስለ መውጣትሽ ይህንን የተሰነጠቀ አለት እንዴት እንዳገኘሽ ንገርኝ አልኳት። እርሷም እንዲህ ብላ መለሰችልኝ፣ በወላጆቼ ቤት ድንግል ሁኜ ኢየሩሳሌም የምኖር ነኝ። ሁል ጊዜ የሚጎበኘኝና ከእኔ ጋር የሚነጋገር አንድ መነኮስ ነበረ። ከጥቂት ቀንም በኋላ ወደ እርሱ ሄድኩ። በእግዚአብሔር ፊትም ኃጢአቱን እየታመነ ሲያለቅስ አገኘሁት። ደጁንም በአንኳኮ ጊዜ አልከፈተልኝም፣ እየተጸጸተ ለቅሶን አበዛ እንጂ። በዚያን ጊዜ በልቤ እንዲህ አልኩ፣ እኔስ ስለ ጉስቁልናዬ ስለ ሀፍረቴ የማላለቅስና
የማልጸጸት ለምንድን ነው? ወደ ማደሪያውም ፈጥኜ ሄድኩ፣ ማቅ ለበስኩ፣ በዘንቢልም ሽምብራ በጽዋ ውሃን ያስኩ፣ በክብር ባለቤት ጌታችን ኢየሱስ ክርስቶስ መቃብር ዘንድ እንዲህ ብዬ ጸለይኩ። አቤቱ ጽኑ ኃያል ለዘላለም ድንቅ የሆንክ የጥፋትን የጠፉትን የምታድን የወደቁትንም የምታሰነሳቸው ወደ አንተ የሚጮሁትን የምትሰማቸው የታመነችውን ባሪያህን ታድናት ዘንድ ይቅርታህንና ምሕረትን ላክ። ግንባር ደሃ የሆንኩ ባሪያህን ጎብኘኝ፣ ንስሐዬንም ተቀበል። ለረጅም ዘመን ስንቅ የሆነኝ ዘንድ ይህን ሽምብራና ይህን የጽዋ ውሃ ባርክ ስል ነፍሴ ድህነት ያሰብኩትንም እንዳላቃልል ለሆዴ ምግብ ስለሚያሻኝ ከዚህ በኋላ ነፍሴን በእግዚአብሔር ላይ በመጣል ወጥቼ ወደ በረሃ ሄድኩ። እስከ ኤርትራ ባህር ደረስኩ። ከዚያም ወደዚያ በረሃ መጥቼ ይህንን የተሰነጠቀ አለት አገኘው። ይህ እግዚአብሔር ያዘጋጀልኝ መኖሪያ ነው አልኩ። እነሆ በዚህ በረሃ ውስጥ 38 ዓመት ሆነኝ፣ ያለ አንድ ሰው አላየሁም። ይህም የዘንቢል ሽምብራና የጽዋ ውሃም 38 ዓመት ከእሳቸው ስመገብ አልጎደሉም። የልብሴ ግን አለቀ። ነገር ግን ይህ ቦታ ስለ ልብሱ መከለያ ሆነኝ። የበጋ ፀሐይ ትኩሳትም አላስቸገረኝም። ቁር ቢሆን በእድሜ ዘመን ሁሉ አላስጨነቀኝም። ከዚህ በኋላ ከዘንቢል ካለው ሽምብራ እንድመገብ ማለደች። ከሽምብራውም በላው፣ ከውሃውም ጠጣው፣ ግን አልጎደለም። እግዚአብሔርን አመሰገንኩት። ልብሴንም ልተውላት ወደድኩ። እርሷም ከዚህ የተሻለ አምጣልኝ ብላ ይህንን እምቢ አለችኝ። ከዚህ በኋላ ከእርሷ ዘንድ ሄድኩ። ወደ ገዳም ደርሼ ስለ እርሷ ለአበ ምኔቱ ነገርኩት። እርሱም ሁለት ልብስ ያለው ለሌላው አንዱን ይስጥ ብሎ ጮኸ። ፍቃደኞቹን የሆኑትን አመጡለት። ያን ጊዜ ይዤ ሄድኩ። ለአመተ ክርስቶስ ልሰጣት ብዙ ደከምኩ። እርሷን በመፈለግ ዞርኩ፣ አላገኘኋትም። ከጥቂት ቀኖች በኋላ አረጋውያን ወደ እኔ መጡ። እንዲህ አሉኝ፣ ወደ ኤርትራ ባህር የሚያደርሰው መንገድ ይዘን በጣኒዎስ በረሃ ስንጓዝ ከዋሻ ዘንድ ሴት ተቀምጣ የናት። ከእርሷ በረከትን ለመቀበል ሮጥን። ሸሽታ ከዋሻው ገባች። ወደ ዋሻውም አፍ ቀርበን ግን አላየናትም። ሽምብራ፣ ዘንቢል ውሃንም በጽዋ አግኝተን በላን ጠጣን። ያን ጊዜ አለቀ። እስከ ንጋትም አደርን። በነጋ ጊዜ በረከቷን ለመቀበል ቅድስቲቱን ፈለግናት። ሙታም አገኘናት። ጠጉሯም ስጋዋን ሁሉ ሸፍኗታል። በዚያን ሰገድን። በበዓቷም ውስጥ ቀበርናት። የዋሻውንም አፍ በድንጋይ ዘጋን። የቅድስቲቱን በረከት እንድንቀበል አድሎናልና እግዚአብሔርን እያመሰገን ወደ ባታችን ገባን። በሰማሁም ጊዜ አስቀድሜ ያገኘኋት እንደሆነች አወቅኩኝ። የነገረችኝንም ሁሉ ነገር ነገርኋቸው። ጠላት ዲያብሎስ ድል ያደርገው ዘንድ ክፉዎች አጋንንትን ደካማውን ድሃ የሚረዳ የተመሰገነ እግዚአብሔርን ፈጽመን አመሰገን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅድስት ጸሎት ይማረን። በረከቷ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚህ ዕለት የቅዱስ ኢጲፋኒዮስ ስጋ ወደ ቆጵሮስ ደረሰ። ይህም እንዲህ ነው። ቅዱስ ዮሐንስ አፈወርቅ ወደ መንበረ ሲመቱ እንደማይደርስ ትንቢት እንደተነገረበት ወደ ቆጵሮስ ሳይደርስ በመርከብ ውስጥ ሳለ ግንቦት 16 ቀን አረፈ። ባረፈም ጊዜ በመርከብ ጭነው ወደ ቆጵሮስ ከተማ አደረሱት። ካህናቱን፣ ሕዝቡ ሁሉ መጡ። ከእሳቸውም ጋር ወንጌሎች፣ መስቀሎች፣ መብራቶችና ማዕጠንቶችን ይዘው ነበረ። የሐዋርያት ጉባኤ ከታላቂቱ ቤተ ክርስቲያን እስኪያደርሱት ከዝማሬና በማህሌት በሚገቡት ጸሎቶች ሁሉ እያመሰገኑ ስጋውን ተሸከሙ። ካህናቱ መቃብሩን በቤተ ክርስቲያን ውስጥ ሊያዘጋጁ ወደዱ። ቀድሞ ስለ ክፉ ስራቸው ቅዱስ ኢጲፋኒዮስን አውግዟቸው የነበሩ ሁለት ዲያቆናትን ተቃውሟቸው። ስለዚህ 40 ቀን ተቀመጠ። ነገር ግን ሽታው እንደ
ሙታኖች ሽታ አልተለወጠም እንደ አንቀላፋ ሰው ሆነ እንጂ። ከዚህ በኋላ አንድ ደግ ዲያቆን ወደ ቅዱስ ሥጋ ቀርቦ አባቴ ሆይ በእግዚአብሔር ዘንድ አንተ ባለሟልነትን እንዳለህኔ አውቃለሁ። ብትፈቅድስ ክፎች ተቃዋሚዎችን ልታሸንፋቸው ትችላለህ አለ። የቅዱስ ኤጲፋኒዮስንም እጅ ይዞ ምድሩን መታበት። በዚያን ጊዜ ሁለቱ ዲያቆናት በግንባራቸው ተደፉ፣ ለሞትም ደረሱ። ወደ ቤታቸውም ወስደዋቸው ሞቱ። ቅዱስ ኤጲፋኒዮስም ካህናቱ የሚጣፍጡ ሽቶች ገነዙት። በከበሩ ልብሶችን ጠቅልለው ከከበረ ድንጋይ በተሰራ ሳጥን ውስጥ ጨምረው በቤተ ክርስቲያን ውስጥ ቀበሩት። ቀድሞ በሕይወት ሳለ የሚሰራውን ከሥጋው ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ዕለት የአባ ስንጣ የሰማዕት አጋቦ ስም መታሰቢያቸው ነው። በረከታቸው ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ልመናችንን ቀበለን እኛን በደለን፣ አቤቱ ዛና ከክፉን እንጂ እንድታታስና ኃይልን ዛና ዘሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በኩ ቅዱስ ሰምታ ሰላም ሸለን በሰብሽ እንደሽ አሸናፊ ናቱ ሰምታድ ወሻት ስጡተሽ አንቺን ማጽነ ነው ጸዳኖ ደስ ብሽ ዚያቤት ነውና ትትዶጂ ቴቴታችን ተዳታችን ኢየሱስ ክርስቶስን ከተራሜነ ናታታችን ዘነሞሚ ሻር ና ሰብስክራይብ አይጉት። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያግብ ነው ሁሉም ሲጾሙ ከር ነው። በዚህ ነው እየተመገቡ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ። እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥር 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።